ቀደምት የስልጣኔ በር ከፋች ኢትዮጵያውያን አባቶቻችን በዘመናት ውስጥ ምን አበረከቱልን? ሙሉ ትምህርትን፣ ፍጹም ቋንቋን ከነፊደሉ፣ ስነ ጽሁፍን በየመልኩ፣ ዜማን ከነምልክቱ፣ ዘመን አቆጣጠርን ከነቀመሩ፣ ነጻነትን ከነክብሩ፣ ጀግንነትን ከነአንድነቱ፣ ስምን ከነምልክቱ ከነትርጉሙ፣ ባህልና ሀገር በቀል እውቀትን ከነፍልስፍናው አበርክተውልናል። በዛሬው የእንግዳ መርሃ ግብራችን መምህር ካሳይ ገብረ እግዚአብሔር ከመምህር ሮዳስ ታደሰ ጋር ከባለፈው ሳምንት የቀጠለ ስለ እጽዋት የሚኖራቸው ቆይታ ይኖራል። አብራችሁን ቆዩ። መብረቅ ደግሞ ለይቶ የሚመታቸው ዛፍ አይነቶች አሉ። አሁን ለምሳሌ ልጆች ሆነን እኛ ዝናብ ሲመጣ እዚህ ዛፍ እንዳትጠለሉ ተብለን በማስጠንቀቂያ ተሰጥቶ ነው። እዚህ ዛፍ ወይም እዚህ ዛፍ እንዳትጠለሉ ይባላል። በትክክል ደግሞ የሚመታቸው እነሱ ነው። የማይመታውም አለ ማለት ነው። በፍጹም የማይመታቸው አሉ። ጠቅላላ ማይመታቸው። ስለዚህ ለመብረቅ መከላከያነት የሚሆነው እንትን የአጼ ምኒልክ ቤተ መንግስት እንትን ያለው እሺ፣ እዛ አሁን ኮርች ታገኛለህ። ለምንድን ነው ለመብረቅ መከላከያ አምጥቶ ነው የተከሉት ከሌላ ቦታ? ያን እንጨት ማለት ነው። ቤተክርስቲያንም አብዛኛው ጊዜ ይተክሉታል። አዎ፣ መብረቅ የሚከላከሉበት ፈጥሯቸው የማይነካቸው አሉ፣ የሚስቡም አሉ፣ የሚያርቁም አሉ። አዎ፣ የሚያርቁም አሉ። ስለዚህ ያን ሁሉ ያውቃሉ ማለት ነው። የድሮ እንትኖቹ በቤት ዛፍ በቤት ዙሪያ ያለው ዛፍ በሙሉ ለይተህ ነው የምትተው የማይጠቅምህ። ምክንያቱም እባብ የሚስል እባብ አይጥ የሚስብ አለ የሚወደው። እሺ፣ ደግሞ የእባብ ጠር የሚባል ዛፍ አለ፣ እሱን ትተክላለህ። እባብ ዞር አይልም ወደ ሰፈረ አይነክ አይማና። ስለዚህ ምናልባት የሚረጨው እንትን እባብን የሚያሸሽ ነገር ይኖራል፣ ይወደዋል ማለት ነው። ያ ነገር አይጠጋው። ልክ እንደዚህ እጽ ዘው ታውቃታለህ አይደል? እባብ ዳርግ የሚባለው አሁን እሷ እባብ እሷን ይዘህ ቢያው ጥላውን ይወጣል። ጥላው ጥላ አንተ ራስህ እጽ ዘውን ይዘህ ጥላ ካረፈበት አይንቀሳቀስም። ቀጥ ነው የሚለው እባብ። አንተ ራስህ ይዘሃት እጽዋን ማለት ነው። እሺ፣ ጥላ ካረፈበት አይንቀሳቀስም እስክትሄድ ድረስ ማለት ነው። እና እንደዚህ አይነቶቹ እንትኖች አሉ፣ ብዙ ጠቀሜታ ያላቸው ማለት ነው። ቤት ሲሰሩ ራሱ ለማገር ለምሰሶ የሚሆን ዛፍ እኮ ተመርጦ ነው። ዝም ብሎ እኮ ምሰሶ አይሆንም። ለማገር እኮ ዝም ብሎ አይሆንም። የተወሰኑ ዛፍ አይነቶች ናቸው። ማይሰነጠቅ ምስጥ የማይበላው እሱ ብቻ ሳይሆን ሌላ ትርጉም ያለው ለምሳሌ ምሰሶ ሲሰሩ ከምሰሶ ስር የሚቀብሩት የዛፍ አይነት ግድ አለ። እንደዚህ ከሰል አለ፣ እንደዚህ አይነት ነገሮቹ ይጠቀማሉ። በርም አለ። ለምሳሌ እነዚህ ድሮ ሀብታሞች ብዙ ከብት፣ ያኔ በሺ የሚቆጠር ከብት ነው የሚኖረው። የድሮ ከብት የሀብት መለኪያ ከብት ነው። ስለዚህ ቦታም ጥበት የለም። አንድ ሰው አንድ ሺ ከብት ካለው ያው እንደየአገሩ በወተት ይታጠባል ወይም በፈርሱ ይታጠባል። ይህ በወተት ታጥበ እንደ ሹመት አይነት ነው። 2000 ሲኖረው እንደዚህ አይነት በሱ ነው የሚታወ ደበብ። እንደዚሁ መቶ ቀፎ ካለው በማር ይታጠባል። ከዛ እንደዚህ አይነት ደረጃ አለው። እንደዚሁ በዛፎቹ ብዙ ከብት ሲኖራቸው ጅብ እንዳይነካቸው የሚያደርጉ የዛፍ ጅብ በጣም የሚያወደው ዛፍ አለ። በነገራችን ላይ ጅብ የሚጠላው በአጠገቡ አይደርስም እና እሱን በብዛት ይተክሉና ከብቶቻቸውን እዛ በረሃ ነው የሚያድሩት። በቃ ጅብ አይመጣም፣ እሱ አይጠብቅም። ለሊት ጅብ አይመጣም። እዛ 200 300 አንድ ሴ ከብት ዝም ብሎ እንደፈነጨ ያድራል። ጅቡ ማሪ ሆኖ ነው የሚጮኸው። ብዙ ጥበብ ነበር ለማለት ፈልጌ ነው። ታዲያ ጥበብ ከእጽዋት ጋር የተያዘ ነው። ዋናው ቁም ነገሩ ከእጽዋት ጋር ያተዋል። ስለዚህ ቀደምት ኢትዮጵያውያን እስቲ ስለ እጽዋት አሁንም እውቀታቸውን እየዘረዘሩ ነው። እስቲ አመለካከታቸውንና እውቀታቸውን እስቲ ግለጹልኝ። ስለ እጽዋት እስካሁን እንዳሉት ጨመር አድርገው ያው ምን ለማለት ነው። አሁን ለምሳሌ ድሮ እውቀት መኖሩ የምታውቀው ድሮ በገበሬ ቤት አንድ ልጅ የተለያዩ ስልጠናዎች ይሰጠዋል። እንደ ገበሬነቱ ዋና አንዱ ስልጠና ነው፣ ትግል አንዱ ስልጠና ነው። ታዲያ ሰንጠረዥ አለ። ሰንጠረዥ የምንለው ቼዝ እኛ ኢትዮጵያ ነው የተጀመረው። በነገራችን ገበጣ አለ። ገበጣ ራሱ ከሁለት ሶስት ዛፍ ብቻ ነው የሚሰራው። አብዛኛው ዋንዛ ነው የሚሆነው። ሰንጠረዥ ራሱ እንደሱ ነው። ሰንጠረዥ እኛ በሆነ ምትቆ ሰላይ፣ ንጉስ፣ ንግስት፣ ወታደር እንደዚህ ስማቸው ራሱ የኛ ነው። ሎሌ፣ ግንብ አሉ፣ ብዙ አሉ። እና ስትሰለጥን ልጅ ሆነ አንዱ ስልጠና የሚሰጥ ስለ እጽዋት ነው። ለምሳሌ ድሮ ወታደሮቻችን የወታደራዊ ልምምድ አለ። በድሮ ይሄ ብክቶሽ
በቅመት ትግል ሌላም ጦር ወራ ምናምን አለ አይደል? ጦር እጨት ለጦር ቢሆን እጨት ለምሳሌ ፐርሻዋን ብልብለው ጽፋል ድሮ አጼ ኃይለ ሥላሴ ወደ ኢራን ሄደው ነበር በ1963 ትዝ ይለኛልና ካን ኢንተርናሽናል ቢል እንግሊዝኛ ጋዜጣ ወጥቶ ነበር ያኔ አይቼው ነው ኋላ ግጨው ምን ይላል እዛ ላይ ድሮ በፐርሻዋን ጊዜ ይላል ኢትዮጵያን ኢራንን ለመር ፐርሻን ለመርዳት ወታደር ልከው ነበር ደስ አሁን ሰላም አስከባሪ እንደምትለው ልከው ነበር ይላልና ጦራቸው የጀታው የወይራ እንጨት ነው ሁሉም ይላል ያው ልብሳቸው የደብርና ያበሳ ቁመታቸው እንደዚህ ምናምን ምናምን ይልና ይገልጻል ሀቀኞች እድሜያቸው ይሄን ያህል የሆነ ውሸት የማይታወቅባቸው አገሮች ምናምን ምናምን ብሎ ይገልጽና አብዛኛው ጊዜ ምን ለማለት ነው እዛ አቢሲኒያ ቢበቅሉ ፍራፍሬዎች ለሰውነት መድኃኒት ለእንስሳትም መድኃኒት ሰው በሽታ እንስሳቱ በሽታ የማይነካቸው ይላል እጽዋቱ ናቸው እንደዚህ ሁሉ እንትኖቹ ሰው በሽታ መከላከያው ክትባቱ እጽዋቱ በነገራችን ላይ ተወሰኑ ሰዎች እውቀት አለ እንጂ አሁን የወባ ክትባት የወባ መከላከያ እጽዋት አለ አሁን እኮ መንግስት ለወባ መከላከያ እኮ በጣም በብዙ ሚሊዮን ብር የሚያወጣው ሁለት ፍሬ ወጣ በሽታው አጠፋለች አስቀድመ ከዋጥቃቱም አይዘም ጭራሽ የተረጋጋታ ለሁሉም መከላከያ ሌላ ቆርቶ ይሄ ቀይ አንበሳ ቢለው መጽሐፍ ክባው የጻፈው አይታል እሺ ምን ይላል እሱ በማጨው ነው የዘመተው አስበው አሁን ካለ ኃይለ ሥላሴ ወደ ዘማቸው ነው እሱ ምን ይላል የባህል ሐኪሞች አሉ ከወታደሩ ጋር ይዘምቱ ይላል የባህል ሐኪሞች አብረው ይዘምታሉ ይላል ለአውሮፓውያን ዘመናዊ ሐኪሞች የለም ይላል ግን ምን ይላል እዛ ላይ ወረርሽኝ ከተነሳ ተስቦ ወዲያውኑ ለወታደሩ ከእጽዋት ቀብመው ይሰጡታል ይላል አሁን ቀይ አንበሳ ያለ መጽሐፍ በገበያ ላይ ማለት ሁሉም ማንበብ የሚችል መጽሐፍ ነው ለዚህ አይነት በሽታ እንደዚህ ይሰጧቸዋል ለዚህ አይነት ለወታደሩ ማለት ነው ከእጽዋት ነው ቢሰሯቸው እንደዚህ ሁሉ ለተለያዩ በሽታዎች እና ጦር ዘመቻ ሲኖር ከእጽዋት የተቀብቡ ለምሳሌ ወዲያውኑ ደም ሲወጣ ወዲያውኑ የሚደርቅ አለ ወዲያውኑ ቢጠግን ይሄ ዛሬ ኢንፌክሽን የምትለው በዛ እንዳይሆን የሚያደርጉ እጽዋት አይነቶች አሉ ወዲያውኑ ቀጥቀጠ ታረጋላችሁ ወዲያውኑ ቁስሉ ወዲያውኑ ይድናል አያመረቀዝም ባጭሩ ማለት ነው አያመረቀዝም እጽዋት አይነቱ እንደዛ ሐኪሞች አብረው ይዘምታሉ ጥይት ሲመታው ያው ጦርና ጎራዴ ነው ያንዴ ሲቆስል በዛ አድርገህ እጽዋቱ ወዲያውኑ ደግሞ እንደዚህ ዘመናዊ ሕክምና ብዙ ጊዜ አይደለም ይቆይቱ ሲያዱ ነው ባጭር ጊዜ እንድታገግም ነው የሚያደርጉና በምግብም መልክም በመቀባት መልክም በምናምንና ያን ሁሉ አባቶች ለልጆቻቸው ያስተምራሉ ስለ እጽዋት ስትነግድ አሁንም ድሮ አባቶቻችን ለንግድ ሲሄዱ ወይም ለጦርነት ሲሄዱ ወይም ለጉዞም ሲሄዱ መንገድ ላይ ይመሽባቸዋል አለ መንደር በሌለበት አንድ ዛፍ አለች እዛ ስጥርት ከተኛ ማንም አይነካ እሱ እጽዋቱ ብዙ አይገኝም እንጂ የትሩ ማለት ነው እና ዛፍ ሲሄዱ እንኳ ሲተኙ ዝም ብሎ ባገኙት ጥላ ዛፍ ቅድም እንዳለው ሁሉም ምክንያት ሌሊት ጅብ የማይጠጋው ቅድም እንዳለው ሌላውም አውሬ የማይጠጋ እባብ የማይጠጋ አንበሳ የማይወደው ነብር ካለበት እንደዚህ አይነት ሁሉ አሉ ይሄ ጥበቦቹ ማለት ነው ስለዚህ ያ ሁሉ ልጆች እየተማሩ ነው የሚያድጉት አብረው ሁለተኛ ጦር ልብብ እንኳን ሲያደርጉ ጽሁፍ ያየሁት ሰሜን ስዋዚ ሰመጎ ጅረት የሚል አለ ይሄ ጀማ ወንዝ ማለት ነው እዛ ምን ይላል ለጦርነት ሲለማመዱ አጋም ዛፍ ባለበት ሂደው ምን ይለማመዱት ይላል እንግዲህ ምክንያት ይኖራቸዋል የጦር ልምድ ሲያደርጉ ማለት ነው እና ዛፎቹ ሁሉም ዛፍ ለእያንዳንዱ ዛፍ ትርጉም ሰብሰብ ይሰጡት ያ እባብ ሲመጣብህ ይሄን አርግ ግጥ ከነገሰ ከደፈጭ አሁን ለምሳሌ እኔ ግጥ ድሮ ሲጀ ግጥ አታምብኝ ወላጆቼ ነው ያጠጡኝ እባብ ምንም አይለኝም ወላጆቼ ነው ያጠጡኝ አላውቀውም ህፃን ስለዚህ አሁን እርሶ ግንጥም አይነድፈኝም እባብም አይነድፈኝም ቢደፈኝ አያበጅም ለምንም አያረገኝም ይገርም ነው እኔ በራሴ ሞከርኩት ማለት ነው ሞክረዋል ራሶት አዎ ድሮ ነው አቡ ሞክረው እኮ ያኔ እባቡን ይዘው ራሶትን አሳልፈው አዎ
ይጃለው አመዳይ ድገት ቢሆንም ደግሞ መዳኒት አለኝ። ግን ያኔ በነደፈው ያስደፍኩኝ እኔ እስከ 11 ያክፈል ወጂ ሆን ብዬ አስደድፍ ያለው ሁለት ባ ራስዎትም። አዎ ግን ምንም አላረጋው። ግን ስለብፈራ ይጄ ነው መዳኒት እርግጠኛ መሆን ስለመጠራጠር ማለት ነው። ምክንያቱም ወላጆቼ ነው የሰጡኝ መድኃኒቱ እና ያ ጥርጣሬ አለ፣ ዘመናዊነትም አለ። ያን መጠርጠር ይሄ ውሸት ነው ምናምን እያልኩኝ እርግጥ ግጡን ብዙ ጊዜ ስለሚደርፈኝ ሞክሬዋለሁ። እሱ የባብ መድኃኒት ይዛችኋል እያለ ያስነድፋል ሰው። እሱ ያስነድፈኝ ነበረ ያኔ። ግን በርዝ የሌላቸው እንደሆኑስ ብዬ ጠረጠርኩ። እሱ ይዞት የነበረው ባቦች እሱ በርዝ አላቸው ነው ቢለው እሺ። በመደራችን የታወቀ ነበረና የአባቴ ጓደኛ ነው። በከረጢት እባብ ይዞ ይዞራል ብሎ 10 20 እባብ ዳስ ይኸው ብሎ ያስነድፋል። ስለ ሰው ሲላል ያስነድፋል። ይህን መድኃኒት ውሰዱ መጀመሪያ ብሎ ይሰጥህና ማለት ነው። ስለዚህ እንደዛ አይነት ብዙ ነገር አለ ማለት ነው። አብረት ሰለጥናለ እውቀቱ ስለነበራቸው ማለት ነው አባቶች። እርግጥ ከጊዜ በኋላ እውቀት በተወሰኑ ሰዎች እየጠፋ ሄዶ እናቶችም የተወሰኑ ናቸው የሚያውቁት። አባቶች አሁን እየተመናመነ መጥተው እንጂ ድሮ ሕክምና ባልነበረበት ዘመን እጽዋት ነው። ግን እጽዋቱ ብሉ ስለ አሁን መድኃኒት እንኳን ብታውቀው እጽዋቱ እጽዋት የለም ተመጥሮ አልቋል። እኔ እንደው ማዝነው መምህር ነው አነሳሎታለሁ። ኢትዮጵያ የቀደምት ስልጣኔያችንን ማንነታችንን በመተዋችን ያላጣነው ነገር ምን አለ? ምንም የለም። ለምሳሌ አሁን ህክምናውን እንይ። አሁን ወደፊት እርስ ከርሶ ጋር የህክምናውን ክፍል እንሰራለን ለብቻው። ግን በጣም የሚያሳዝነኝ ነገር ምንድነው? አሁን ሆም ብለው ከክኒኖች ጋር አገናኝተውናል። አድርገውና አሁን የኛን የተለያዩ ጽዋት አይነት የሚዘረዝሩ መጻፍት የሚጠኑት ጀርመን ነው፣ ፈረንሳይ ነው፣ ውጭ ሀገር ነው፣ ባህር ማዶ ነው። እነሱ የኛን ተጠቅሞ ክኒን ሰርተው ወደኛ ይልካሉ። አድርገውና ኢምባርጎ ማዕቀብ አድርገው ክኒን አልክም ቢሉ እኮ ህዝቡ ነው የሚረክፈው። ድሮስ ምንም ነገር የለም። ድሮስ ግን እንደ ጓደኛዬ እንደዚህ ስለ ጽዋት የሚያውቅ አንተ ቴትራ ሳይክልን ቀምሰዋል ወይ አለኝ። እኔ ተሸፈነን ቦታው ነው ያልቀምኩትም አለ። ዲስ ያገሳስ አለ ምስታ ሽቶ አለ ሽቶትኩ አንድ ጽዋት መጣና ስሯን አሸተተኝ። አንድ ነው ከዚህ ነው የሰሩት አለ። ግርም ነው እሱ በራሱ ተፈላስፎ ማለት ነው። ልክ ነው። ስሯና እሷ ስታሸታቱ በቃ እንደ ማለት ከኛ ወስደው ነው እንትኑ ቱ ከኛ ወስደው አሁን ያቺ ጽዋትም ልክ እንደዚሁ ጸረ ባክቴሪያ ባህሪ ያላት ናት። እና እንደዛ አይነት እንዴት እንደተመራመረ ራሱ ከዛ ጋር አገናኘውና እና ልክ ነው ከዚህ የወሰዱት ነው። አብዛኛው ጊዜ ጀምስ ብሩስ ራሱ እኮ ብዙ እጽዋት ዘሮችን ጭምር ነው መጽሐፍ ሄኖክን ጨምሮ ወደ እነሱ ሀገር ሁሉ ፈረጅ የመጣ እውነት ነው። ይሄ ዳባዴ የሚለው ኢትዮጵያ አንቶን ዳባዴ አታዳ እሱ ራሱ ሁሉ የመጣ አረ የመጣ በሙሉ ይሄ ይዞ ነው ይሄ። ግን ብዙዎቹ አንዳንዶቹ አይሰሩላቸውም። አንድ ዱሲክ ስታ መተመረተ ነው ያደረኩት እዚህ ታንዛኒያ ለወባ መድኃኒት ደሻይ ቅጠል ተጠቅመው እየጠጡ ቢድኑበት አለ ባህላዊ መድኃኒት። ፈረንጆች ይሄን አረጋግጡ እንደሚያደር ሰርቆ ወሰዱት እጽዋቱ። አገራቸው አቁሎ ቢሞክሩት አልሰራለ። አፈሩም ወሳኝነት አለው። እንደዚህ ብዙዎቹ ኢትዮጵያ ወሰዱት ቢሰራላቸው አይመስለኝም። እንደ ሳስበው አፈር ጋር የተያዛለ አሁን እንደሱ ራሳቸው ዱቲክ ነው ያነበብኩት። ያ የበቀለበት መብቀሉ ብቻ ሳይሆን እጽዋቱ አፈሩ ራሱ ወሳኝነት አለው። አፈሩ ይዘቱ ማለት ነው። እና ለምሳሌ ሌላው ቀርቶ ዋንዛ፣ ትግራይ ያለው ዋንዛ እና ከፋ ያለው ዋንዛ ብትወስደው ለየብቻ ነው። ያ በብዛት ውሃ አለ፣ አመቱን ውሃ አለ፣ ውሃ የጠገበ ነው ዋንዛው። ያ ዝናብ የለውም ጠንካራ ነው። ይሄ ጠንካራ አይደለም ዋንዛ ነው። ሁለቱ ዛፎች እኮ ይዘታቸው እንግዲህ ይለያያል። የከፋ ማርና የወሎ የትግራይ ማር እኩል ላይሆን ይችላል። እሱ ከዛፉ አይነትም ከአይነቱ ስለዚህ ዛፉ ብቻ ሳይሆን አካባቢው ይወስነዋል። ይህን ሲያነሱ አንድ ነገር ትዝ አለኝ። ከብሪቲሽ ሚዚየም የተገኘ የኢትዮጵያ መጽሐፍ አንዴ አነብ ነበረ። የሚገርመው የስንዴ ጥቅም አንቀጽ ዘስንዴ ይላል። የማሽላ ጥቅም አንቀጽ ዘማሽላ አንቀጽ ዘጤፍ
እያንዳንዱ ምንመገባቸው ምግቦች ጉዳታቸው ጥቅማቸው እንዴት አድርገን ወይ ግማሹን ቂጣ አድርገን እንዳትበላው ይላል። ይሄን ያህል ጉዳት ያመጣል ጤና ላይ እና በእጽዋት ላይ ሰፊ ሆነ ምርምር እንደነበራቸው ነው ያንን የኢትዮጵያውን የእጅ ጽሑፍ ያነበብኩት። ወደፊት እንግዲህ ለተመልካቾቻችንና ለአድማጮቻችን በዝርዝር እናቀርብላችሁ እንችላለን። ከጥሩ ከእጽዋት ጋር የተያዘ ሌላው ቀርቶ አሁን ለምሳሌ አባቶቻችን ጠላ ስትጠምቅ ከእህሉ በተጨማሪ የሚገቡ የእጽዋት አይነቶች አሉ። ደዛ የእጽዋት አይነቶች እንዳይቆመጥጥ ብዙ ጊዜ እንዲቆይ የሚያደርጉ አመት እስከ ሁለት አመት ጠላ አይቀመጥም አይደለም፣ በተደጋ ካልሆነ ድፍድፉ ቆላ አይቀመጥ። ግን እንደዛ የሚያደርጉ ሰዎች አሉ። ጠጅ እስከ 10 አመት ይቆያል። እስከ 10 አመት የሚቆይ ጠጅ አለ አለ እኔ አውቃለሁ። እስከ 10 አመት አንዴ የተጣለ ማለት ነው። እዛ ውስጥ አሉ ቢጨመሩ ይኮ ኬሚስትሪ ማለት እኮ ነው። ጠላ ብዙ ሰው እንዳይጠጣ ዳያሰክር አድርጎ ቢጨበሩ አሉ። ዳያሰክር ከፈለክ ዳያሰክር ቢያደርግ ማለት ቶሎ ዳያሰክር ዝም ብለህ ስትጠጣ ውለህ ብታድር ዳያሰክርም እጽዋት አለ ብትጨብሩበት ጠላው ላይ ማለት ነው። እና እንደዛ ቢገልጹ ግን የግዕዝ መጽሐፍት አሉ። በትክክል የእንጀራ ሳይቀር የባልትናው ሳይቀር የዶሮ ወጥ አሰራር ሳይቀር ምናምን ሳይቀር እኛ ስለማናውቃቸው ነው እንጂ አሉ። እና እጽዋት የማይገቡበት የለም። በተለይ እኛ አባቶች በእጽዋት ጋር በተያያዘ ብዙ ተአምር ነው የሚሰሩት። ለምሳሌ የሚቀጥለው ካልፈራ የሚቀጥለው ምን ሆናል በህልም ያሳየኛል ካልክ ቅጠሉ ተተሰው ካለ ያሳያል። ለህልምም የሚጠቅማለ ያለም ነው። ይሄ ለምሳሌ አሁን ሎዛ ላይ ድንጋይ ተንጠርሶ የለም ያዕቆብ ያቺ ድንጋይ ኢትዮጵያውያን ያውቋታል። የበቁ አባቶች እሷን ይተራሳሉ። አሱን በተለይ የቀደምት ኢትዮጵያውያን የማዕድን ዕውቀት የሚል መጽሐፍ ላይ በጣም አንብቤው በጣም ገርሞኝ ነበር። የድንጋይ አይነቶቹ ይሄ እንደዚህ እጽዋት አይነቶቹም ቅድም እንደ ሙሴ እንዳልነው ማለት ነው የተለያዩ ታምር የተደረገባቸው መራራው ውሃ የጣፈጠባቸው ምናምኖቹ ሁሉ የሚያውቋቸው አባቶች ነበሩ። ሙሴ አሁን መራራውን ውሃ ጣፍጧል በእንጨቱ። አዎ ስለዚህ ያን ውሃ ማጣፈጥ ሁሉ የሚችሉ ማለት አባቶች ያውቋታል። እና ለምሳሌ የረጋ ውሃ የተበላሸ ውሃ እጽዋት ጨምረህ የሚያጠሩበት ዘዴ አላቸው። የድሮ የሸተተ ውሃ ማለት ነው። አሁን ለንግድ ሲሄዱ ለጦርነት ሲሄዱ እንደዛ አይነት ያጋጥማል። ግን ቋጥሮ ስለሚሄዱ ይነሰንሱባታል። ውሃውና መርዙ ትለየዋለች። ያ እውቀት አሁን የለም፣ በፍጹም የለም። አዎ እና ብዙ ነገር አጥተናልና ግን እኛ ግን እኔ ሳስበው ከመላው ዓለም የተሻለ እውቀት ነበረን ብዬ ናስበው። ምክንያቱም ይሄን የሚያሳይህ ከራሳችን አልፈን ለሌላም ተርፈናል። ድሮ ያው ስንነግድ የነበረው አንዱ ምሱን ስለሆነ ለምሳሌ ኢቦኒ እንጨት፣ ሌሎችም እንጨት አይነቶች ስንሸጥ የነበረው ከራሳችን ተርፎ የእኛ ብቻ የሚገኙ ስለሆነ ነው። ደግሞ እንደዛ አሁን ለምሳሌ የሚባል ነገር አለ። ሰሎሞን መቅደሱን ሲሰራ ታምሪን ሁሉ ተጽፏል። እሱ ባጅ እኮ ጽፎታል፣ እንግሊዛዊ ባጅ ጽፎታል። እሱ ታምሪን ልኮ የውስጣዊ ቤተ መቅደሱ ከኢትዮጵያ በሄደ ታምሪን ባመጣለት ብርጥ እንጨት ይላል እንደተሰራ። በነገራችን ላይ ታቦት ራሱ ጽላቱ ሳይሆን ታቦቱ ከዚህ የተሰራ እንደሆነ ነው። ሽምሸር ሸጢን የሚባል እንጨት አለ ይላል። እዚህ ግራሩ ፕሮፌሰር ለገሰ አውጥቷል በመጽሐፋቸው ስለ ኢንዲጂነስ ሪሶርስ ኢትዮጵያ የሚለው መጽሐፋቸው ላይ አበባውን አውጥተውታል። ትሩዱ የመጽሐፍ ሽፋን ያደርጉት እሱ ነው። የኢትዮጵያ ግራር እና ምን ይላሉ፣ ታቦቱ በዚህ ነው የተሰራው በዚህ እንጨት ይላሉ። እና የማይነቅስ ግርግ የግራር አይነቶች ብዙ አሉ። ብዙ ስለሆነ ይሄ የማይነቅዘው ስለዚህ ሙሴ እዚህ ተቀምጦ 40 አመት ሲቀመጥ ይሄ ሁሉ ያው ብዙ ነገር አለ። ጥበቡ ከዚህ ነው የወሰደው። ያው እውቀቱም ከአስተዳደር ጀምሮ ያለው ማለት አስተዳደር እኛ የምናውቀው አስተዳደሩ ብቻ ነው። ለዮቶር ላማቸው አስተማሩ ምናምን እንግዲህ ማለት 50 አለቃ 100 አለቃ ምናምን ነው ማለት ነው። ግን ሌላው ጥበብ ይዞ ሄደዋል ከዚህ እና ከኢትዮጵያን ያልተወሰደ ግብፃውያን መስክሯል እኮ የድሮ አሁን ይሄ ንጉሴ አእምሮ የጻፈው መጽሐፍ አይተ እንደሆነ 20 አመት በግብፅ ኢትዮጵያ ገዳማት ዙሮ ነው የጻፈው። ፖሊስ ነው ሰውየው፣ ግን የቅኔ አዋቂ ግዕዝ ያውቅ ስለነበር ስለ ፖሊስ ለማወቅ ነው
በሰብታህ ነው የጀመረው እሱ የነበረው የፍትህ ስርዓት የደንብ ማስከበር ስርዓት ጀመረው እሱ በጻፍቱ እየተከሰ ነው የብራና በጻፍቱ እየተገኘበት ገዳም ሁሉ እየተከሰ ነው አሁን በማስረጃ ያስረግፈው ነው ይዙ ብሎ በይሆናል ብሎ አይደለም የጻፈውና ብዙ ነገር ደግሞ ያልተጻፉ ደግሞ አሉ ዝም ብሎ ባክ ነው የቀሩ እኛም ባንዳውቃቸው የጠፉ ጥበቦች ደግሞ በጣም ብዙ አሉ ጎርፍ መምህር እኔ ለጠይቆት እስቲ ኢትዮጵያውያን ይሄን ያባቶቻቸውን ጥበብ እንዳያውቁ ሆን ብሎ የተደረገ ስራ ያለ አይመስልዎትም ምክንያቱም ይሄን ነገር ካወቁ ታላቅ ነበሩ ወደፊትም ታላቅነቱን ያስቀጥላሉ ግን የሆነ እንዳያውቁት የተደረገ ነገር ያለ አይመስልዎትም ዶክተር ሀብተ ማርያም ይላሉ እንደዚህ ዶክተር ሀብተ ማርያም ጻፉት አለ እሺ ዶክተር ሀብተ ማርያም የቤተ ክህነት ሰው የነበሩ ናቸው አሁን አይደሉም ዋልድባ ብዙ አመት የተቀመጡ ናቸው ጀርመን ዱቢኑ አሁን በህይወት ይኖሩ ያደረኩ ብዙ መጽሐፍ ጽፏልና እሳቸው ምን ይላሉ እዚህ አክሱም አካባቢ እንደዚህ ጥበብ የሚያውቁ በነገራችን ላይ እንደዚህ ሰብአ ሰገል የሚባሉ ሰግል የሚባል አለ አክሱም አውራጃ ከዛ ሄዱ ነው የሚሉት የኛ አባት ቦታቸውም ልጅ ሁኝ ያውቃለሁ ወንበር የድጋይ ወንበር በስነ ስርዓት ነበረ አሁን ይኖር አላቅምና እንደዚህ አሁን ሜትሮሎጂ እንደምንለው ካሌብ እንኳን ሲሄድ ባህር ተሻግሮ በዚህ ጊዜ ማዕበል አለ በዚህ ጊዜ ጥሩ ነው አየር ንብረት ድርቅ ይመጣል አይመጣም ይሁሉ የሚነግሩ ማለት ነው ወደ የመን ሲዘምት ማለት ነው በምታስተዋው በአስትሮኖሚ ጥበብ ማለት ነው በትክክል በአስትሮኖሚ ጥበብ ይሄን ሁሉ ለነገስታቱ መረጃ የሚሰጡ እና እነዚህ ፈረጆች ናቸው እነዚህ ሌላ ነው ስራቸው መልካቸው ግሪክ እነዚህ ሰዎች አጫጭሮች ነበሩ ከሌላው በተለየ ጥበብ የነበራቸውና ከአክሱም አባሯቸው ግማሾቹ አሁን ለምሳሌ መድፍ ያሰራበት አጼ ቴዎድሮስ ጋፋት ላይ ጋፋቶች ወደዛ መጡ አሁን ቴዎድሮስ ወደዛ መድፉን የሰራው የነዛ ጥበብ ዛ መኖር ስለማያውቁ ነው የሚሉት አባቶች ግማሹ ወደ ሸዋ ግማሹ ተሰደደው ከዛ ከአክሱም እንደዚህ ጥበበኞች ነው ለማለት ፈልጌ ነው እንደዚህ ለምሳሌ በአቅማቸው ፖርቱጋል ይቅርብ ጊዜ እንኳን ብናይ ፖርቱጋል ሲመጡ በሱሱዴስ ነው ማለት ነው አድዋ አካባቢ ትልቅ ፋብሪካ ነበረ የብረታ ብረት ፋብሪካ እዛ ቢፍ የነበረው ጉራዴ የተጻፈ ጽሁፍ ነው ማለትና ትልቅ ይሄ አንድ ሰው ቢሸከመው የቤት ክዳን ሳር አለ በጣም ትልቅ ነው እንደዚህ አርገ በቀላሉ ዲስ ታርቆ ሁለት ቦታ አይቆርጧል አሁን ስትገተግተው ብትሉ ስለታምጥ አንድ ሰዓት ሊወስድብ ይችላል በዛ ጊዜ የነበረው ጥበብ ማለት ነው ሌላ ቆርተው እኮ የድጋዩ ፊት ነበር አክሱም ድሮ አባቶች ነው የሚለው ወንፊት አይሰራም ከድጋይ ማሽን ነበራቸው ማለት ነው ልክ በዛ ልክ የጽዋቱ ጥበብም በዛ ልክ ነበረ በወቅቱ ማለት ነው ምናልባት በዚሁ ቃል እንዲገቡልኝ ነው በተመልካቾቻችንና በአድማጮቻችን ስም ወደፊት የቀደምት ኢትዮጵያውያን የሐውልት አሰራር ጥበብ የድንጋይ አመራረት ጥበብ ራሱን ችሎ በአንድሮሜዳ ላይ እናነሳዋለን ያኔ ደግሞ በዛ ላይ ሰፋ ያለ ነገር ይኖራናል የሚል እምነት አለ ስለ ጽዋቱን ቀጥልና አሁን ምን ለማለት ፈልገን ያኔ ኦፕሬሽን አውሎስ ዲዲም ቃጽፎታል ባቁ እሺ ድሮ ኦፕሬሽን ሆድ በጣው ማደዘጃ አድርጎ ማለት ነው ማደዘጃ አድርጎ እጽዋት ማደዘጃ አድርጎ ማደዘጃ አለ አሁን አለ እጽዋት አድርጎ ቀደው በሽታውን ያወጡላል ይሰፉላል ወዲያውኑ ያን እጽዋት ያርጉ ቶሎ ይደርቃል እንትኑ ቁስሉ ቶሎ ነው ቢደርቀው እዚህ ኢትዮጵያ ውስጥ ማለት ነው ማደዘጃው እሱ ነው ሐላም ከቁስሉ ከትሩ ከኋላ እጢም ከሆነ ሌላም ከሆነ ይወጣውን ወይ በጦርነት ለምሳሌ ሊዘረገፍ ይችላል አንጀት በጉራዴ ያኔ ወዲያውኑ ቶሎ ሰፍተው ከተው ያችን እጽዋት ቅጠሏ ምናምን እንትን አድርገው አፍሰው ተውላል ሁለት ሶስት ቀን ተኝተህ ሳምንት ተኝተህ ተነስተህ ትሄዳለህ ማለት ነው ቶሎ ወዲያውኑ የሚያደርቅ ማለት ነው እና እጽዋቱማ ብዙ ነገር ሌላው ቀርቶ በዚህ በሰብታ ታሪክ ላይ የቅድመ ወታደር ስናነሳ በጨለማ እንግዲህ ማየት አትችልም አይደለም ያው ይቻላል ያለ ባትሪ ኦር ያለ መብራት ግን ዛፎች የተወሰኑ ፍሬዎች አሉ ደስ ትበላና ልክ ይታያል እንትኑ ለተቀድ ብርሃን ነው የምትሄደው ወታደሮች ተብሎ ብቻ ቢሰጥ ፍሬ ማለት ይገርም ነው እስቲ ጨምሩልን ወታደሮች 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 ደስ ብሏቸው ነው ያዳመጡ ያሉት ስለዚህ በጨለማ
መብራት የሚሆናል ያው ትበለዋለ አይደል ያው እንትን ያረጋዋል አይ እንግዲህ ስለዚህ ቶማስ ኤዲሰንም ያላወቀው ነበር ማለት ነው ቶማስ ኤዲሰን እኮ ትዲስ ነው ያቆ ኢትዮጵያን ብዙ ነው ያቆጥ እነሱ ነው ስለ ህዋስ ተዋራ በሰላ ወቁት ማረለም ያን ሁሉ በትክክል ምን በደሱ በዚህ ቀደም ከኛ አንጻር ስታየው ቅንጭብጫው ነው ያቆጥ እንዴ ወደ ሌላ ታሪክ አንዲጂ አክሱም እኮ እዚህ ሐጾ ቢባል አለ አውሮፕላን ቅርጽ አለ አሁን በድግ አፈር የተሰፈነ ሌሎች የዘመናዊ መኪናዎች ብታያቸው ትናዲስ መኪናዎች ሞዴል ወጥቷል በዚህ ባለ ስላሴ ልጅ አሜሪካኖች ጭነው ተሄዱ ሞዴል የመኪና ሞዴል ከዘመናዊ ከዚህ ከተቆፍሮ ተጭኖ ነው ሄደው አዎ ሞዴሎች በአሻንጉሊት መልክ የተለያዩ መኪና ሞዴል አይነቱ ገበሬዎቹ ሲኖሩ ግን በእርግጠኛነት ይሄንን ወደፊት እናነሳዋለን በያስባለሁ የቀደምት የዓለም አቀፍ ስልጣኔ እንግዳ ደራሽ ውሃ ፈሳሽውን አሁን የመጣ ሳይሆን ጥንት የነበረ እንደሆነ ብዙ ነገሮች የሚጠቁሙ ስላሉ እናብራራለን ደማክሱም እኮ ትልቆች መጻፍ የወሰዱት ጀርመኖች አባቶች እንደሚሉት 20 አመት ነው የተቀመጡት ብሎኮሳቱ ነው ይሄ መጻፈ ጥዕና መጻፈ ፍልስፍና መጻፈ ጥበብ ደዚህ ወሰውስት ወሰውስት ዋና ወንዶቹ ሰሯቸው እስቲ ይጥቀሷቸው መጻፎቹ መጻፈ ጥዕና ያው የህክምና ማለት ነው ጤና ማለት ጤንነት ማለት ነው በግሌ የህክምና ማለት ነው እሺ ፍልስፍና መጻፈ ጥበብ ጥበብ ደግሞ የተለያዩ ጥበብ እንግዲህ ብዙ ጥበብ አለ ማዕድን ጥበብ የስነ መለክ ጥበብ ሊሆን ይችላል ያሉ ስለ ድንጋይ ያወሩልሃል ስለ እንጨት ያወሩልሃል የእንጨት ባህሪያት ቅድም ዳልኩ ይገልጻሉ ሁሉም እኮ ዋንዛ ለዚህ ይሆናል ለዚህ ይሆናል ትተናለው እኮ ከቅጠሉ እስከ ስሩ እስከ አበባው እስከ ፍሬው የያንዳንዱ ዛፍ ማለት ነው ሳይንቲስት ነበሩ አባቶቻችን አዎ የያንዳንዱ ወቅቱ ደግሞ ይሄ ጽጽትና እንትኑ አላ አይደለም መጽሐፉ የጻፉት አባቶቻችን ይሄ ብዙ ነው ሐሳበ ጽድዳው ጽጽት ቢለው አዎ አዎ የተወሰነ ለማየት ሞክረው ያለ አሁን እሱ መስከረም ከዚህ ቀን እስከዚህ የሚተከል ከዚህ ቀን እስከዚህ የማይተከል ዛፍ ሲቆረጥ በዚህ ቀን ይነቅዛል በዚህ ቀን አይነቅዝም አሁን ድሮ ዛፍ ሲተከል እንደ ሜትሮሎጂ ነው እኮ ሲቆርጡ ወቅቱ አለ 12ቱ ከስከጳጉሜ ድረስ የሚተከልበት የሚቆረጥበት የዛፍ ጊዜ አለው ምክንያቱም ቆርጠው አሁን ያለውቁት ብትቆርጠው ላያቆጠቆጥ ይችላል ያዛፉ ግን ወቅት አለ ብትቆርጥበት ቆርጣም ትጠቀምበታለህ እንደገና ያቆጠቆጣል ሁለተኛ አይደቀዝም የማይደቀዝበት አለ ወቅት የሚደቀዝም ሆኖ እጨቱ ራሱ ወቅት አለ የተወሰነ ወቅት ያን ጊዜ ከቆረጥኮ ያ እጨት አይደቀዝም ስለዚህ ያ በመጽሐፍ ጽፎ እንትኑ ምን ያህል ይፈላሰፉ እንደነበር ማለት ወቅቱ ለይተው ቀኑ ለይተው ከዚህ ቀን እስከዚህ ቀን ብለው ዝርዝር ስትሄድ ደግሞ ወደ ሰዓት ይወርዳሉ አሁን በደሃኔት ሰዓት ድረስ ይወስናሉ ሰዓት ብትቆርጥበት ጧት እስከ 3 ሰዓት ከሰዓት በኋላ እንደምትው እንግዲህ ራሱ የታለ እኛ እንደዚህ አጉል እብደት ምናምን በሰናርግ ምክንያት አለ ሳይንስ ከፀሐይ ጋር ያያይዙታል ፍልስፍና ከጨረቃ ጋር ያያይዙታል ጨረቃ ሙሉ ስትሆን ወይ ስትወለድ ምናምን ይሉታል ስትቆርጠው ስትተክለው ስለዚህ ኮከቦች ጋር ያያይዙታል ሰማይ በዚህ ጊዜ እንደዚህ አይነት ኮከቦች እዚህ ይወጣሉ በዚህ ጊዜ ስትሄድ ለንግድ ስትሄድ በዚህ ሰዓት እንደዚህ ኮከብ ተከተል ይላሉ ለትርፍ ኮኮኮም ጋር የዙታል ብቻ ወደ ሌላ ማለቴ ብዙ ነው እንትኑ እንጂ ምክንያት አላቸው እኛ ዝም ብለን አንዱ ነጠላው ነው ያለን ጧት ቆረጥኩት ከሰዓት ቆረጥኩት ያው ዛፉ ነው እሱ ነው ልትል ትችላለህ ግን እኛ ማናቆም ይስራለው በዛሬው ፕሮግራማችን ገንቢ ውቀትን እንዳገኛችሁ እንዲሁም በኢትዮጵያዊ ማንነታችሁ እንደኮራችሁ እምነታችን ነው የዛሬው ፕሮግራማችን ይሄን ይመስል ነበር በተመሳሳይ ሰዓት በሚቀጥለው ሳምንት እስከምንገናኝ ድረስ ቸር ያገናኛል